የጠቅላይ ሚኒስትር ጽህፈት ቤት 11 ተጠሪ ተቋማት በትግራይ ክልል የክረምት በጎ ፍቃድ አገልግሎትን አስጀምረዋል። በክልሉ በክረምቱ የበጎ ፍቃድ አገልግሎት መርሃ ግብር ከተጠሪ ተቋማት ከ23 ሚሊዮን ብር በላይ በማሰባሰብ በርካታ የሆኑ በተለይም ደግሞ የ20 አቅመ ደካማ ቤቶችን ግንባታን ጨምሮ ልዩ ልዩ ስራዎች ይሰራሉ ተብሏል። በተጨማሪም በክልሉ በጽዱ ኢትዮጵያ መርሃ ግብር ደረጃቸውን የጠበቁ መጸዳጃ ቤቶች ግንባታና የችግኝ ተከላ ስራን ጨምሮ ሌሎች ተግባራት እንደሚከናወኑ ተገልጿል። በስፍራው የነበረውን ሁነት ሲከታተል የቆየው ባልደረባችን ሳሙኤል ወርቃየው አሁን እዚህ ስቱዲዮ ይገኛል። ከእሱ ጋር ጥቂት ቆይታ አደርጋለሁ። ሳሙኤል እንኳን ደህና መጣ። እንኳን ደህና ቆይሽ። ምን ይመስል ነበር እስቲ በመርሃ ግብሩ ላይ የነበረው የማስጀመሪያ መርሃ ግብሩ የተነሱት ዋና ዋና ጉዳዮች ምንድን ናቸው? አመሰግናለሁ። ያው እንግዲህ እንደሚታወቀው በተለይም ደግሞ የበጎ ፍቃድ አገልግሎት መርሃ ግብር ባለፉት 6 ዓመታት ወዲህ ማለትም ከለውጡ ወዲህ ሰፊ ትኩረት ወይም ደግሞ በርካታ ትኩረት እየተሰጠው የመጣ ተግባር ሆኗል። እንግዲህ በተለይም ደግሞ ሁሉም ከበጋ እስከ ክረምት የሚከናወን ተግባር ቢሆንም በተለይ በክረምት ደግሞ ይህ የበጎ ፍቃድ አገልግሎት መርሃ ግብር በስፋት የሚከናወንበት ሁኔታ አለና የዘንድሮ የ2016 የክረምት ወቅት የበጎ ፍቃድ አገልግሎትም እንግዲህ ባለፉት ሳምንታት መጀመሩ ይታወሳል። በዚህ እንግዲህ በርካታ ተቋማትን ጨምሮ የተለያዩ ግለሰቦችና ወጣቶች በበጎ ፈቃድ አገልግሎት መርሃ ግብር እየተሳተፉ ይገኛሉ። እንግዲህ ዛሬ የተካሄደው ኩነትም የዚሁ አንድ አካል የሆነው በተለይም ደግሞ በተቋማት ደረጃ የተካሄደ የበጎ ፈቃድ አገልግሎት ስነስርዓት ነው ማለት ነው። ይህ ምንድነው? በተለይም ደግሞ የጠቅላይ ሚኒስትር ጽህፈት ቤት ተጠሪ የሆኑ ተቋማት በተለያዩ አካባቢዎች እንግዲህ ባለፉት 3 ዓመታት በተለያዩ አካባቢዎች ወይም ደግሞ በተለያዩ ክልሎች እየተንቀሳቀሱ የተለያዩ የበጎ ፈቃድ አገልግሎቶችን ሲያከናውኑ ቆይተዋል። ዘንድሮም እንግዲህ በትግራይ ክልል ዛሬ በመቀሌ ከተማ ተጀምረዋል ማለት ነው። ምናልባት ይህ የበጎ ፈቃድ አገልግሎት በርካታ ተግባራትን የሚያከናውን ሆኖ በተለይም ደግሞ ከ20 በላይ የአቅመ ደካማ ቤቶች የሚታደሱ ይሆናል። ከዛ ባለፈም ደግሞ የአረንጓዴ አሻራ መርሃ ግብርና ሌሎችም የሚከናወኑበት ነው። በቦታውም በተለይም ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ዴታ ዶክተር ቀነኒ አዱኛን ጨምሮ የመንግስት ኮሚኒኬሽን ሚኒስትር ዴታዋን ሰላማዊት ካሳ እንዲሁም ደግሞ የትግራይ ጊዜያዊ ክልል አስተዳደር ርዕሰ መስተዳደር ጌታቸው ረዳን ጨምሮ ከፍተኛ የክልልና የመንግስት ከፌዴራል መንግስት የስራ ኃላፊዎች በተገኙበት ነበረ ዛሬ የተከናወነው ማለት ነው። በዚህም እንግዲህ በተለይም ደግሞ ባለፉት 3 ዓመታት በአማራ ክልል፣ በኦሮሚያ ክልል እንዲሁም ደግሞ በቤንሻንጉል ጉሙዝ ክልል ይህ የበጎ ፈቃድ አገልግሎት በተጠሪ ተቋማቱ አማካኝነት ማለት ነው ሲካሄድ መቆየቱ በዚሁ በማስጀመሪያ መርሃ ግብሩ ወቅት የተነገረበት ሁኔታ አለ። እንግዲህ በዛሬው በትግራይ በተጀመረው የማስጀመሪያ ስነስርዓቱ ወቅትም በተለይም ደግሞ ከጠቅላይ ሚኒስትር ጽህፈት ቤት ተጠሪ ከሆኑ 20 በላይ ተጠሪ ተቋማት መካከል 11ዱ እንደሚሳተፉበትና በዚህም ደግሞ 23 ሚሊዮን ብር ተወጣጦ የተለያዩ ተግባራትን እንደሚከናወን ተገልጿል። በዚህም የመንግስት ኮሚኒኬሽን ሚኒስትር ዴኤታ ሰላማዊት ካሳ የሰጡት ማብራሪያ አለ። ተከታትለን እንመለስ። በዚህ ሂደት ውስጥ እስከ 20 የሚሆኑ ቤቶች በዚህ መርሃ ግብር በትግራይ ክልል ውስጥ የመልሶ ግንባታ ይደረግላቸዋል። አቅመ ደካሞችን የመደገፉ የማገዙ፣ እርስ በርስ የማህበረሰብ ትስስር የመፍጠሩ ስራ የዚሁ መርሃ ግብር አካል ነው ማለት ነው። ከዛ በተጨማሪ ደግሞ የችግኝ ተከላዎችም ይኖራሉ። በሺዎች የሚቆጠሩ ችግኞች በዚሁ መርሃ ግብር ውስጥ ተካተዋል። ክልሉ ላይ በተለያዩ ንቅናቄዎች ይህንኑ የምናስፈጽም ይሆናል። ከዛ በተጨማሪ እንግዲህ አንዱ የዚህ እቅድ ተማሪዎችንም የማገዙ ነው። በተለይ ደግሞ የአቅመ ደካማ ቤተሰብ ውስጥ ያሉ ተማሪዎች የትምህርት ቁሳቁሶች እንዲያገኙ የማድረጉም በዚህ መርሃ ግብር ውስጥ የተካተተ ነው። ከዚህ በተጨማሪም እንግዲህ በተለይም ደግሞ የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳም በዚህ ወቅት ንግግር አድርገው ነበረ። በተለይም ደግሞ እሳቸው ያሉት ምንድን ነው እንግዲህ በተለይም ደግሞ እንደ ትግራይ ክልል እንግዲህ ባሳለፍነው ግጭት ወይም ደግሞ ጦርነት ምክንያት በርካታ ተፈናቃዮች ይገኛሉና እነዚህን ተፈናቃዮች ከመመለስ አንጻርም እንዲሁም ደግሞ በአቅመ ደካማ ቤቶችን ከማደስ አንጻርም የተደረገው ድርጊት የሚመሰገን መሆኑን አንስተው እንደነዚህ አይነቱ ተግባራት በተቋማት ደረጃ ሚሆን በግለሰቦች ደረጃ የሚደረጉ የበጎ ፈቃድ አገልግሎት ስራዎች ተጠናክረው እንዲቀጥሉም የጠየቁበት ሁኔታ አለ። ይህን ድምፅም ተከታትለን እንመለስ። የተቸገሩ ወገኖቻችንን ቤቶች በመጠገንና በመስራት አብረናቸው ማሳለፍ እንፈልጋለን ብለው የመጡት ወገኖቻችን ዋናው ትርጉሙ የወጣው ገንዘብ የሚሰራው ቤት መጠን ሳይሆን
በራስ አቅም በራስ ተነሳሽነት ይሄን ነገር መስራት ከቻልን ድረስ ችግሮቻችን ከኛ አቅም በላይ አይደሉም የሚል መልእክት ለማስተላለፍ የመጡ ስለሆኑ ይሄንን ከባድ መልእክት ተቀብለን አሁንም የተቸገሩ ወገኖቻችንን በመርዳት በኩል የሌሎች ድጋፍ ሳንጠብቅ በራሳችን አቅም ጭምር ልናደርገው እንደሚገባ ለማሳየት የሚያስችል ተነሳሽነት ነው ያሳዩት። ለዚህ በጎ ተነሳሽነት ምስጋናችንን እየገለጽን አሁንም እዚሁ አጠገብ እግረ መንገዳችሁን ብታዩ በድንኳን ውስጥ የሚኖሩ በጣም አስቸጋሪ በተለይ በዝናብ ሁኔታ ተፈናቃዮች አሉ። ሰዋካሪ የሚባል አለ፣ እዚህ ቅርብ ነው። አሁን ከምናያቸው የተቸገሩ ወገኖች በከፋ ደረጃ የሚኖሩ ወገኖችም አሉ። ይሄንን ለአንዴና ለመጨረሻ ጊዜ ተፈናቃዩ የሚመለስበት የተቸገሩ ወገኖቻችን በራሳችን አቅም ማገዝ የምንችልበት ሁኔታ ከመፍጠር አንጻር የእናንተ ጉዞ ሲምቦሊክ ነው፣ ጥሩ አመላካች ነው። ሳሙኤል፣ ምናልባት እዚህ ክልሉ ላይ ከተጀመረው የዚህ የበጎ ፍቃድ አገልግሎት ስራ በተጓዳኝ የአጠቃላይ ደግሞ ሀገር አቀፍ ምስሉን የተመለከቱ መረጃዎችን ብናነሳ በጣም ጥሩ። በተለይም ደግሞ ይኸው ቀደም ሲል እንዳነሳሁት እንግዲህ ይህ ኢኒሽቲቭ ወይም ደግሞ ይህ ተግባር ሀገር አቀፍ ተደርጎ የሚሰራ ነው እና በተለይም ደግሞ በዘንድሮ ዓመት በተሰጠው ሰፊ ትኩረት ከ34 ሚሊዮን በላይ ወጣቶች ወይም ደግሞ በጎ ፈቃደኞች እንደ ሀገር በተለያዩ እንደ ይሰራሉ ተብለው በተለዩ የስራ መስኮች ወይም ደግሞ የበጎ ፈቃድ አገልግሎት መርሃ ግብሮች ይሳተፋሉ ተብሎ እንደሚጠበቅ በዛውም በማስጀመሪያ መርሃ ግብር ወቅት የተገለጸበት ሁኔታ አለ። እንግዲህ በዚህም 34 ሚሊዮን የበጎ ፈቃደኞች ከተሳተፉ 50 ሚሊዮን የሚሆኑ ወይም ደግሞ 50 ሚሊዮን የሚጠጉ ዜጎችም በዚህ በሚሰሩ የበጎ ፈቃድ አገልግሎት ስራዎች ተጠቃሚ ይሆናሉ ተብሎ ነው የሚጠበቀው። በተለይም ደግሞ ከዛ ባለፈ በዚህ በበጎ ፈቃድ አገልግሎት እንደሚታወቀው የአረንጓዴ አሻራ፣ የአቅመ ደካማ ቤቶች እድሳት፣ ደም ልገሳና ሌሎችም ተግባራት የሚጠቀሱ ቢሆንም አዳዲስ ኢኒሽቲቮችንም ወደ ውስጡ በማካተት ለአብነትም አሁን በቅርቡ የተጀመረው የጽዱ ኢትዮጵያ ወይም ደግሞ የመጸዳጃ ቤቶችን በየአካባቢ መገንባት ስራም አንደኛው የበጎ ፈቃድ አገልግሎት መርሃ ግብር ተደርጎ እንዲካተት ተደርጎ እየተሰራ እንደሆነም በዚው በመርሃ ግብሩ የተገለጸበት ሁኔታ አለ። በተለይም ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ዴታ ዶክተር ቀና ያደታ በወቅቱ እንደገለጹት በተለይም የበጎ ፈቃድ አገልግሎት በተለይ ሁለት አላማዎች እንዳሉትና ይህም ደግሞ የረጅምና የአጭር ጊዜ አላማዎች እንዳሉት ከነዚህ መካከል የአጭር ጊዜ በተለይም ደግሞ ለዜጎች ህይወት መድረስ ነው። በተለይም እንደ አቅመ ደካማ ዜጎችን ቤት እድሳት እንበለው በደም ልገሳ እንበለው ህይወቶች የዜጎችን ህይወት ለመታደግ በአጭር ጊዜ የምናደርገውና የማህበራዊ ወይም ደግሞ ሶሻል የምንለው መስተጋብራችንን የምናጠናክርበት መሆኑን የተናገሩበት ሁኔታ አለ። ከዛ ባለፈ ደግሞ በረጅም አላማዎች ደግሞ እነዚህን የበጎ ፈቃድ አገልግሎትን ባህል እያደረግን ከሄድን እንደ ሀገር ለሀገር እድገት ግንባታም ራሱን የቻለ አስተዋጽኦ እንዲያበረክት ያነሱበት ሁኔታ አለ። በመሆኑም በዚህ የበጎ ፈቃድ አገልግሎት ወጣቱ በትኩረት እንዲሳተፍ በዚሁ አጋጣሚ ጥሪ አቅርበዋል። ይህንም ተከታትለን እንመለስ። እነዚህ ስራዎች ከክረምትም ወጥተው በሌላ ጊዜም በበጋም የእለት እለት የስራ እንቅስቃሴያችን በሚሆኑበት ጊዜ በህጋዊ ማዕቀፍም በኢንስቲትዩሽንም በፖሊሲም እየተደገፉ ሲሄዱ እንደዚህ አይነት ስራዎች ጠንካራ ገሪን የመገንባት ተልእኮ አላቸው ማለት ነው። ስለዚህ እንደዚህ አይነት ስራዎች በደንብ ታቅደው በደንብ ተመርቶ መፈጸም የሚገባቸው በተለይ ደግሞ ወጣቱ ትውልድ እዚህ ውስጥ ከፍተኛ ሚና ሊኖረው የሚገባ ኢኒሽቲቭ ነው ማለት ነው። ሳሙኤል፣ ለመረጃዎቹ እጅግ አድርጌ አመሰግናለሁ። መልካም ምሽት ይሁንልህ።